ጠና አድማጮች ይህ የዋዜ ማለቸኮለ እለታዊ ዜና ነው ለተረቡ ህዳር 28215 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ ኢሰመኮ በኦሮሚያ ክልል በተለያዩ አካባቢዎች በሰላማዊ ዜጎች ላይ የሚፈጸሙትን የሰብአዊ መብት ጥሰቶች ለመግታት የልዩ ሁኔታ ጊዜያዊ መዋቅር በአፋጣኝ እንዲቋቋም ጠይቋል ከሐምሌ እስከ ተያዘ ወር በተለያዩ አካባቢዎች በብዙ መቶዎች የሚገመቱ ሰዎች በአሰቃቂ ሁኔታ ተገድለዋል ያለው ኮሚሽኑም ድርጊቶቹ እጅግ ከፍተኛ የሰብዊ መብት ጥሰት ተብለው የሚፈረጁ ናቸው ብለዋል የታጠቁ ቡድኖች በአይነታቸውና በቁጥራቸው የመጨመር ወይም የመወሳሰብ አዝማሚያ ማሳየታቸውንም ኮሚሽኑ ገልጧል በበርካታ አካባቢዎች የመንግሥት ጸጥታ ኃይሎች መንግሥት ራሳቸውን ከጥቃት እንዲከላከሉ ያስታጠቃቸው ነዋሪዎች የኦነግ ሸኔ ታጣቂዎች ና በአካባቢው የአማራ ታጣቂዎች መሆናቸውን የሚነገሩ ታጣቂዎች እርስ በእርስ እንደሚጋጩና በተናጠል በሰላማዊ ዜጎች ላይ ጥቃት እንደሚፈጽሙም ኮሚሽኑ ጨምሮ አውስቷል ጤና ሚኒስቴር በከፍተኛ ወጪ ከገዛቸው ስድስት የካንሰር የጨረር ህክምና መሳሪያዎች አራቱ ያለ አገልግሎት መጋዘን ውስጥ እንደሚገኙ ዋዜማ ሰምታለች ሚኒስቴሩ ከአምስት ዓመት በፊት ለእያንዳንዱ የካንሰር ጨረር ሕክምና መስጫ መሳሪያ መግዣም 100 ሚሊዮን ብር አውጥቷል መሳሪያዎቹ ለጅማ ሐሮማያ፣ ጎንደር ሐዋሳ መቀሌና ቅዱስ ጳውሎስ ሆስፒታሎች የተከፋፈሉ ሲሆን የሕክምና መስጫ ማዕከላትን ገንብተው ሁለት መሳሪያዎችን ለአገልግሎት ያዋሉት ግን የጅማና ሐሮማያ ዩኒቨርሲቲዎች ብቻ ናቸው መሳሪያዎቹን ጥቅም ላይ ለመዋል እስከ 2 ሜትር ውፍረት ያለው ግድግዳ ያለው ህንፃ መገንባት እንደሚያስፈልግና የአንዱ ህንፃ ግንባታ ደግሞ ከ60 ሚሊዮን ብር በላይ እንደሚፈጅ ለማወቅ ተችሏል በትግራይ ክልል መቀሌ ውቅሮ አዲግራት መሆኒ አቤ አዲና ሌሎች ትናንሽ ከተማዎች ከትናንት ጀምሮ የኤሌክትሪክ ኃይል ማግኘት መጀመራቸውን ዶቸቨሌ ከኢትዮጵያ ኤሌክትሪክ ኃይል የመቀሌ ቅርንጫፍ ቢሮ ማረጋገጡን ጠቅሶ ዘግቧል የኢትዮጵያ ኤሌክትሪክ ኃይል የመቀሌን የኃይል መስመር ከብሔራዊ የኃይል ቋት ጋር ማገናኘቱን ትናንት ገልጦ ነበር የትግራይ ከተሞች የኃይል አቅርቦት የተቋረጠባቸው የሰሜኑ ጦርነት ድጋሚ ካገረሸበት ከሰኔ 2013 ዓ.ም ጀምሮ ነበር መንግስትና ህዋት በፈረሙት የግጭት ማቆም ስምምነት መሰረት ፌዴራል መንግስቱ የኤሌክትሪክ ኃይልን ጨምሮ መሰረታዊ የአገልግሎቶችን እንደገና ለማስጀመር መስማማቱ ይታወሳል የህወት ቃል አቀባይ ጌታቸው ረዳ በምራብ ኦሮሚያ የሚታየው ሁከት ምንጩ በፖለቲካዊ መንገድ መፈታት ላለባቸው ችግሮች ሁሉ ህገ መንግስቱን የፖለቲካ ውይይት ማዕቀፍ አድርጎ ያለመቁጠር ችግር ነው ሲሉ በትዊተር ገጻቸው ባስተላለፉት መልእክት ገልጸዋል በመንግስት ስልጣን ላይ ያሉ አንዳንድ ወገኖች ሁከቱን እያቀጣጠሉት ይገኛሉ በማለት የከሰሱት ጌታቸው እነዚህ ወገኖች ለሰላም ቁርጠኝነታቸውን የገለጹ ኃይሎችን ለችግሩ ተጠያቂ እያደረጉ ነው ብለዋል የታቸው ህዋት ደቡብ አፍሪካ ላይ የግጭት ማቆም ስምምነት የፈረመው ፖለቲካዊ ችግሮች ፖለቲካዊ መፍትሄ ይበጃቸዋል በሚል እምነት እንደሆነ ጠቅሰው በአሁኑ ወቅት በምዕራብ ኦሮሚያ እየሆነ ያለው በትግራይም ላይ ሆኗል ብለዋል ጉምሩክ ኮሚሽን የክልሉ ቢሮዎች በሚጽፏቸው መሸኛዎች የሚንቀሳቀሱ የውጭ ንግድ ምርቶች ማስተናገድ ማቆሙን ኢትዮጵያ ኢንሳይደር ምንጮቹን ጠቅሶ ዘግቧል ካለፈው ሳምንት ጀምሮ ላኪዎች ወደ ውጭ ለሚልኳቸው ምርቶች ከንግድ ሚኒስቴር ማረጋገጫ ማግኘት እንዳለባቸው ኮሚሽኑ መግለጡን ዘገባው ጠቅሷል ጉምሩክ ኮሚሽን እገዳውን የጣለው የክልል ቢሮዎች በሚጽፏቸው መሸኛዎች ለውጭ ገበያ የሚቀርቡ ምርቶች ህጋዊ ባልሆነ መንገድ ከሀገር እየወጡ በመሆኑ እንደሆነ ኮሚሽኑ መናገሩን ዘገባው አመልክቷል ለመንግስት 200000 ሜትሪክ ቶን ስኳር ለማቅረብ ጨረታ ከተወዳደሩት ሶስት የውጭ ኩባንያዎች መካከል የአሜሪካው ኦሲሪየስ ግሩፕ ኩባንያ እንደተመረጠ ካፒታል ዘግቧል ኩባንያው ከሁሉም ተጫራቾች ዝቅተኛ ዋጋ እንዳቀረበና ምርቱን በአንድ ዓመት በሚከፈል ክፍያ ለማቅረብ መስማማቱን ዘገባው ጠቅሰዋል ኩባንያው ምርቱን ከብራዚል ገበያ ገዝቶ እስከ ወደብ ለማቅረብ በአንድ ቶን 522 ዶላር እንደጠየቀም በጨረታ ሰነዱ ላይ ተጠቅሷል ተብሏል መንግስት አምና ለ200 ሜትሪክ ቶን ስኳር ግዢ በተደጋጋሚ ያወጣቸው ጨረታዎች በተለያዩ ችግሮች ተተብትበው ሳይሳኩ መቅረታቸው ይታወሳል ዓለም አቀፉ ቀይ መስቀል ማኅበር በትግራይ ክልል እርዳታ ለሚያስፈልጋቸው ወገኖች እርዳታ ማከፋፈል መቀጠሉን በትዊተር ገጹ ባስተላለፈው መረጃ አስታውቋል ድርጅቱ ዛሬም ከተለያዩ የክልሉ አካባቢዎች ተፈናቅለው በሽሬ ከተማና አካባቢው ለተጠለሉ ተፈናቃዮች የቤት ውስጥ መሰረታዊ ቁሳቁሶች ማከፋፈሉን ገልጧል ድርጅቱ የኢትዮጵያ መንግስትና ህወት የግጭት ማቆም ስምምነት ከተፈራረሙ ወዲህ ለክልሉ የምግብ መድኃኒትና የህክምና ቁሳቁስ በተከታታይ መለገሱን ሲገልጽ ሰንብቷል ንግድ ባንክ ዛሬ የ1 ዶላር መግዣ ዋጋ 53 ብር ከ1056 ሳንቲምና መሸጫ ዋጋው 54 ብር ከ1677 ሳንቲም ሆኖ እንደዋለ በደረገ ጹ ገልጧል አንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 61 ብር ከ7364 ሳንቲም መሸጫው 62 ብር ከ97.11 ሳንቲም ሆኗል በተመሳሳይ 1 ዩሮ በ55 ብር ከ781 ሳንቲም ተገዝቶ በ56 ብር ከ897.77 ሳንቲም ሲሸጥሏል አድማጮች የዋዜማ ለሸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ጠና